በዚህ ሳምንት በስፖርት ዜና የፈረንሳይ የሴቶች ብሔራዊ ቡድን ውዝግብ የኤንቢኤ ክብረ ወሰኖች የፓሪስ ሳን ዠርማን አሽራፍ ሐኪሚ የወንጀል ምርመራ Red Bull Sochi ገነኑበት የባህሪን ግራንድ ፕሪ And Formula 1 in 2023 is go እንዲሁም ከዚህ የውድድር ዘመን በኋላ የማርከስ ቱራም እጣ ፈንታ ወዴት የሚሉትን ሮሶች ይዘን ረቡዕ ምሽት እንገናኛለን ስፖርት ዜና ዶክተር ኤሮፕ ከምሽቱ 4 ሰዓት ላይ በቃና